በአዲስ አበባ የትንሳኤ በዓልን በማስመልከት በተዘጋጁ ባዛርና ኤግዚቢሽኖች የግብርናና የኢንዱስትሪ ምርቶች በብዙ አማራጮች ለሸማቾች ቀርበዋል። ለበዓል በተዘጋጁት ኤግዚቢሽንና ባዛሮች የምርት አይነት ጥራትና አቅርቦት በተመጣጣኝ ዋጋ መኖሩን ሸማቾች ገልጸዋል። በመሆኑም በገበያው ለበዓል የሚያስፈልጉ የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ መሸመት ላይ መሆናቸውን ተናግረዋል። በኤግዚቢሽኖቹ ከግብርና ምርቶች በተጨማሪ በማርና ቅቤ ላይ የዋጋ ቅናሽ በመኖሩ በመግዛት ላይ መሆናቸውን ሸማቾች ገልጸዋል። ከሁሉም ለውጥ አለውና ሽንኩርት ራሱ በጣም ለውጥ አለው ከበፊቱ ማለት ነው። አሁን በ50 ብር በ55 ቆንጆ ሽንኩርት እንገዛለን። ግብይቱ በጣም አሪፍ ነው። በጣም ከሁሉም በጣም ቆንጆ ነው። በጣም የኑሮ አኳያ ሌሎቹን እንዲቀንስ ነው እንጂ ይሄኛው በጣም ቆንጆ ነው እላለሁ። በተዘጋጀው ባዛር ላይ የመጣሁበት ምክንያት ያው ማል ገዛል ነበር። ማሉን ገዝቻለሁ። ቅቤም ለገውን ገዝቻለሁ። ቆንጆ ነው። ዋጋው አብዛኛው ጥሩ ነው። ሌላው ገበያ ደግሞ በተቻለ መጠን እንዳየሁት በጥሩ ሁኔታ የሚካሄደው ገበያው አለ። ዋዜማው በጣም ደስ የሚል ነው። ምርቶቹ በበቂ ሁኔታ ስለሚገኙ ሁሉም በተረጋጋ መልኩ መሸመት የሚችልበት መሆኑንም ሸማቾች ገልጸዋል። የበዓል ገበያው አማራጭ ምርት በስፋት ያለበትና በተመጣጣኝ ዋጋ የሚሸመትበት መሆኑንም ሸማቾቹ ገልጸዋል። ቆንጆ ነው። ደስ ይላል። ቀናሽም አለው። ደስ ይላል። ሁሉም ነገር እኔ አልባሳትና ጫማ ምናምን አሁን ጥሩ ቆንጆ ነው። በአዲስ አበባ ከግብርና ምርቶች በተጨማሪ የእርድ እንስሳትን በእያቅጣጫው በብዛት እየገባ መሆኑን ኢዜአ ዘግቧል።